ዛሬ ድምፃዊት ዛሬ ግን ድምፃዊት ትባላለች እንዲ ከድምፃዊነት ወታለች ወደ መንፈሳዊ ጉዳይ የገብታለች በዛ ወርቅ አስፋው የትዝታ ንግስት የሚል ስያሜ የነበራት ድምፃዊት ናት ከሷ ስለ ሷ ህይወትና ታሪኮች ያዘጋጀ ነው ጉዳይ አለ ና ቀደም ባሉት በአለማዊ ህይወቷ የሰራቻቸው ቆንጆ ቆንጆ ስራዎች አሉ ከእነሱ መካከል የመራረጥ ናቸውን እየጋበዝ ናችሁ ስራዎቿንና ና ህይወቷን የምንቀኝበት ፕሮግራም እንሄዳለን ሙዚቃ በቃኝ ያለቸው የትዝታ ንግስት ወላጆቿ ካወጡላት በዛ ወርቅ አስፋው ከሚለው መጠሪያዋ እኩል የትዝታዋ ንግሥት የሚለው ህዝብ የሰጣት የክብር ስም መጠሪያዋ ሆኗል በቅርቦቿ ዘንድ መጠሪያዋ ቡዝዬ ነው እሷም ታዲያ በሙሉ ስም የበዛ ወርቅ ሲሉኝ ሌላ ሰው የጠሩ ይመስለኛል ትላለች ትውልዷ በአዲስ አበባ ሲሆን ቅድስት ማርያም ሰፈር አፈርፋይ አድጋ ለቁም ነገር የበቃችበት አካባቢ ነው ዳግሞ የሚኒል ትምህርት ቤት ደግሞ እውቀት የቀሰመችበት የእውቀት ቤቷ ያኔ ለሰፈሯ ቅርብ በነበረው ቅድስት ማርያም ቤተ ክርስቲያን የማትጠፋ መንፈሳዊ ልጅ ነበረች በቤተ ክርስቲያን መንፈሳዊ ዝማሪዎችን የምታቀርብ መረዋ መረዋናት ለመንፈሳዊ ነገር የምትሳብ ታዳጊ ብትሆንም በሬዲዮም ሆነ በካሴት የሰማችሁን አለማዊ ዘፈን ወዲያው በመያዝና በማንጎራጎርም ጎበዝ ነበረች የክብር ዘበኛ ባል የነበሩት እነ ጥላሁን እነ ቡዝንሽ በሚለማመዱበት አጋጣሚ ከሰፈር ልጆች ጋር በመሆን በአጥር ተንጠልጥለው ትመለከት ነበር ከዛ የዘለለ ለሙዚቃ የተለየ መሻት አልነበራትም የድምጿን ችሎታ የምታውቅበት ሁኔታ አልነበረም ባገኘችው አጋጣሚ ሁሉ ከቤተክርስቲያን የማትጠፋ የማርያም ቤተክርስቲያን ዘማሪ ናት በዘመነ ደርግ ወጣቶች ንቃት የተሰኘ የፖለቲካ ትምህርት መከታተል ወይም በኪነት ታቅፎ ሀገርን ማገልገል የውዴታ ግዴታቸው ነበር እሷም ከቤተ ክርስቲያን ዝማሬ በተጓዳኝ በአካባቢዋ በሚገኝ ኪነት ታቅፋ አብዩታዊ መዝሙሮችን መለማመድ ጀምራ ነበር በወቅቱ ሁሉም ለአገሩ በሚችለው ማገልገል ግዴታው ነበር ለእናት ሀገር ጥሪ የተሰኘ ትልቅ የገቢ ማሰባሰቢያ የሙዚቃ ዝግጅት በጃን ሜዳ ለማካሄድ በመንግስት አካላት ሽር ጉዱ ጦፏል መድረኩ አንጋ እና በመሃል የቀበሌ ኪነትም ለማሳተፍ ተወስኖ የእነበዛ ወርቅ ኪነት መዝሙር ልምምዱ ላይ በርትቷል እነበዛ ወርቅ በመድረኩ ተቀባይ ሊሆኑ ሲታሰብ በጃን ሜዳው መድረክ ከኪነታቸው ዋና ዘማሪ እንዲሆን የተመረጠው ወንድ ነበር እነበዛ ወርቅ እሱም በማጀብ ልምምድ አድርገዋል እሱም ዋና ድምፃዊ ሆኖ ልምምዱን አጠናቋል በዘመኑ ያለ ግምገማ ስራዎች ለመድረክ አይቀርቡም ነበርና የሚያቀርቡት መዝሙር ለመድረኩ የሚሆን መሆኑን የሚያረጋግጡ ገምጋሚዎች በአዳራሹ ተሰየሙ ሆኖም ዋና ዘፋኙ መዝሙሩ ለገምጋሚዎቹ ቀርቦ በሚገመገምበት መድረክ ላይ ሳይገኝ ይቀራል እሷ እሱን ተክታ የተለማመዱትን የክብር ዘበኛ የአብዮት ዘፈን አቀረበች ከገምጋሚዎቹ በመድረኩ ይሁንታን አገኘ የተዘጋጁበት ቀን ደረሰ በጃን ሜዳው ዝግጅት የክብር ዘበኛም ዝግጅቱን የሚያቀርብበት ነበር ነጥል ከሰሰ ገሰሰ ብዙ ነሽ በቀለና ሌሎችን ማንጋፋ ድምፃውያን በመድረኩ ታዳሚን ያዝናናሉ በመሀል ዋና ድምፃውያኑን ለማሳረፍ የቀበሌ ኪነት ዝግጅቱን እንዲያቀርብና ለሀገር የድርሻቸውን እንዲያበረክቱ ታሳቢ ተደርጎ ነበር ሆኖም ተራቸው ቢደርስም የቡዱኑ ዋና ድምፃዊ ተብለው የተሾመው ልጅ ሳይመጣ ይቀራል ዋናው መድረክ ላይም ለታዳሚዎቹ ወዛደር ጓዴ ተነስ በሬው ገበሬው ረስ ጥላትን ለመደምፀስ የእናት ሀገር ጥሪ ላይ የተሳተፉ ለአገር ለዋሉት ሁለት ጋና የሆን ዘንድ በብሔራዊ ቲያትር የተዘጋጀ ዝግጅት የሚታደሙበት ነፃ መግቢያ ተሰጣቸው ለመጀመሪያ ጊዜ ብሔራዊ ቲያትርን የምታይበት አጋጣሚ ተፈጠረላት የመድረኩ ትልቅነት መጋረጃው መብራቱ ሁሉ ነገር ደስ ብሏታል ከምንም በላይ የማይረሳት ግን እውቅ ድምፃዊ የነበረችው ፀሐይ እንዳለ የወታደር መለያ ለብሳ መድረክ ላይ በሚያምር ድምጿ በጠረፍ ላይ ይሁን እኔስ መቃብሬ እያለች ስታዜም ተማርካ እዚህ መድረክ ላይ እኔም አንድ ቀን በዘፈንኩ የሚል ምኞት አደረባት ምኞቷ ተሳክቶ ብሔራዊ ቲያትር ለረዥም ዘመን ያገለገለችበትና አሁንም ድረስ በደግ የምታነሳው መስሪያ ቤቷ ሆኗል ብሔራዊ ቲያትር ማስታወቂያ ማውጣቱንና ሄዳው እንዲሞክሩ እነበዛ ወርቅ ለሚገኙበት የኪነት አባላት መረጃው ይደርሳቸዋል ይህ የብሔራዊ ቲያትር ማስታወቂያ በየቀበሌው በየናይት ክለቡ ተሰምቶ ነበርና በርካታ ተመዝጋቢዎች ይመዘገባሉ ከበርካታ ተመዝጋቢዎች መሃል ለማጣሪያ 75 ሰዎች አለፉ በዛ ወርቅ አብረዋት የተመዘገቡ ጓደኞቿ ማጣሪያውን ሳያልፉ ብቻዋን ብታልፍም የማጣሪያ ፈተናው ቀን የብዙኖች በቀለን ምንም ሳላስበው ውጥን ሳይኖረኝ የሚያስለቅስ ፍቅር በድንገት ያዘኝ በግሩም ሁኔታ ተጫወተችው ፈተናው በዚህ ብቻ አላበቃም በፒያኖ እንድትጫወት ተነገራት ከሙዚቃ ትምህርት ጋር ዝምድና ባይኖራትም ያሉት እንደገመችላቸው ሲቀጥል ውዝዋዜ እንድታሳይ ተጠየቀች ውዝዋዜው እስከዚህም ብትሆንም ያቅመዋን የምችለውን ሞከረች በዚህ ሁሉ ፈተና ተጣርተው ካለፉ ብሔራዊ ቲያትርን ለመቀላቀል ከተመረጡት ተወዳዳሪዎች መካከል ስሟ ተካተተ አዲስ አመት በብሔራዊ ቲያትር በተለየ ድባብ የሚጠበቅ ተናፋቂ ባህል ነው ታዲያ የቲያትር ቤቱ ዝግጅት የሚጀምረው አስቀድሞ ነው በዛ ወርቅ ቲያትር ቤቱን ስትቀላቀል ለአዲስ አመት ሶስት ወር ይቀረው ነበር ታዲያ ሶስት ወሩን ሙሉ ለሊት የውዝዋዜ ስልጠና ተከታተለች ተናፋቂ አዲስ አመት ሲደርስ በውዝዋዜውም ሆነ በድምፃዊነት መድረኩን ተቆጣጠረችው በወቅቱ ቲያትር ቤቶቹ ሁለገብነትን መርሃቸው ያደርጉ ነበርና እሷን በድምፃዊነትም ሆነ በውዝዋዜው ገፋችበት ሆኖም የባህል ክፍል ውስጥ ከሌሎች ዜመኞች ጋር በጋራ እንድታዜም መደረጉ ጎልታ እንዳትወጣ አደረጋት በ1970 ዓ ም ቲያትር ቤቱን ስትቀላቀል ምንም እንኳን የተለየ ድምፅ ቢኖራትም ቅጥሯ የባህል ክፍል ምድቧም ውዝዋዜ ነውና ዋና ስራዋ የባህል ተወዛዋዥነት ሆነ እሷ በወቅቶ ቲያትር ቤቱን ለመቀላቀል የነበራትን ጉጉት መለስ ብላ ስታስታውስ ጭቃ ረጋጭም ቢያደርጉኝ ይሰራ ነበር ትላለች በቲያትር ቤቱ ወደ መደበኛ ዘፋኝነት ለመሸጋገር አራት ዓመታትን መጠበቅ ግድ ብሏታል ወደ ሙዚቃ ህይወት ስትቀላቀል ለረዥም ጊዜ ከአባቷ ተደብቆ ነበር በኋላ ላይም ከሰሙ በኋላ ደስተኛ አልነበሩም በዚህ የተነሳም ከእናቷ ጋር ተመካክረው እሷን ሲያዋት እንዳይናደዱ ለረዥም ጊዜ አንድ ቤት ቢኖሩም እሳቸውን ፊት ለፊት ሳትጋፈጥ ቆይታለች የመጨረሻው ልጃቸው ስለሆነች ከሚሳሱላትና እናቴነሽ እያሉ በፍቅር ከሚጠሯት አባቷ ጋር ሙዚቃ አኮራረፈቻት ሆኖም በመጀመሪያ ወር ደሞዟ ለአባቷ ነጠላና ጭራ ገዝታ ታርቃቸዋለች በትያትር ቤቱ የልቧን መሻት በድምፅ የምታወጣበት በቂ ድል እያገኘች አልነበረም በዚህ ሁኔታ ላይ ያለች አንድ ቀን ከብሔራዊ ቲያትር ስራዋን ጨርሳ ወደ ቤት ለመሄድ በዝግጅት ላይ ሳለች አንድ ባልደረቧ ነስቲ ወደ ካሳንች ስንሄድ አለቻት ካሳንቺስ ምን እንዳለ ሳይገባት ባልደረባዋን ተከትላ ካሳንቺስ ከሚገኝ የባህል ቤት ደረሰች ሁኔታውን ካየች በኋላ እንደ ነገሩ በማሲንቆ ታጅባ ትዝታና ዜመች በሽልማት በርካታ ብሮች ጎረፉላት ታዲያ ያንን ብር ብላ ቤት ውስጥ በአንድ ምሽት በሽልማት ያገኘችውን ሰባት መቶ ብር ለእናቷ መስጠት ፈልጋለች ግን ብሰጣት ሌላ ነገር የጀመርኩ መስሏት ደግሞ ትሰጋብኝ ይሆን ብላ ፈራች በማግስቱ መስሪያ ቤት ወስዳ አስቀምጭል ባልደረቧ ሰጠቻት በሚቀጥለውም ቀን ናይ ብትባልም ያገኘችውን ብር የምታደርግበት ቸግሯታልና እምቢያለች በሂደት ብሩም ጥሟታልና ቀጠለችበት በቀጣይ ድምፃዊ ከተማ መኮንንም እዛው ቤት ስራ በመጀመሩ የሙዚቃ ጥምረታቸው ሰመረ ችግሩ ታዲያ ያኔ በዛ ወርቅ የምሽት ስራ ትሰራለች የሚለው ወሬ መዛመቱ ነበር የምሽት ስራ መስራት በወቅቱ በትያትር ቤቱ አይፈቀድም ነበርና የትያትር ቤቱ ሰዎች እሷ የምትሰራበት ቤት መጡ ከተባለ እሷ ጓዳ ትደበቅ ነበር በትያትር ቤቱ በውዝዋዜም ስታጅብ አቀነቅን ነበር እና ይህንን ችሎታዋን የሚያውቁ በዛ ወርቅ እኮ ድምፅ አላት ለምን አትዘፍንም ሲሉ ለአለቆች አደረሱ እስቲ ትሞክር በማለት በወቅቱ አለቃ የነበረ ሰው የጻፈውን ግጥም እስቲ በይው ብሎ ወረቀቱን አቀበላት አይ እኔ እኮ ወረቀት ይዤ መስፈን አልችልም ሌላ ማውቃቸው ግጥሞች አሉ ብላ ዘፈነች በትያትር ቤቱ ኮንትራት ነበር ለዛም ይሁን በወቅቱ ጥረት ያለው በተወዛዋጅነት ይሁን ግልጽ ባይሆንም በቋሚነት የምትሰራው ከድምፅ ይልቅ ውዝዋዜ ላይ ነበር ይህ እውነት ለቀጣዮቹ አራት ዓመታት ኮንትራቱ ይጠናቀቅ ድረስ ቀጠለ ከዛ በአዲስ ተወዳድራ በድምፃዊነት ቲያትር ቤቱን ተቀላቀለች በቲያትር ቤቱ በድምፅ የምታገለግልበት ቋሚ መድረቅ ባይመቻችም ችሎታዋን ባዩ ሰዎች አማካኝነት ለዘማች ቤተሰቦች በኢትዮጵያ ሬዲዮ በተዘጋጀ ዝግጅት ላይ ሥራዋን እንድታቀርብ እድል ተፈጠረ በመድረኩ ላይ በዛ ወርቅ ከበዛ ወርቅ በተጨማሪ ድምፃዊ ማሙድ አህመድ ድምፃዊ ከተማ መኮንንና ድምፃዊ ኤልያስ ተባበል ተመርጠው ተዘጋጁ በዝግጅቱ ላይ በዛ ወርቅ የትዝታ ንግሥ ትስትባል የትዝታ ንጉሥ ከተባለው መሐሙድ አህመድ ጋር ተጣምራ አማሌሌን በጋራን አቀነቀኑ ምንም እንኳን መድረኩ የተዋጣ ቢሆንም በመድረኩ የተጫወቱት ዘፈን ከነሱ ቅና ውጭ ተቀድቶ በሙዚቃ ቤት በኩል ለገበያ ቢቀርብም ምንም ጥቅም ባለማግኘታቸውና ፈቃደኝነታቸው እንኳን ባለመጠየቁ ቅሬታ ፈጥሮባቸዋል 153 ብር በብሔራዊ ቲያትር ቤት ለረዥም ጊዜ ተከፈላት ደሞዟ ነበር ሆኖም ልምምድ ሲኖር አራት ብር የንጽህና መጠበቂያ የላብ መተኪያ እየተባለ ይሰጣቸው ነበር ያ ብር ለዛን ጊዜ ኑሮ በቂ ነበር ትላለች በተለይ ምሽት ቤት ስትሰራ ድምጿ የተለየ ውበትና ጉልበት ስላለው በሸላሚዎች ከበቂ በላይ የሚባል ሽልማት ይበረከትላት ስለነበር ኑሮ ጥሩ ነበር ትላለች በተጨማሪም ሰርግ እንዲሁም የተለያዩ ዝግጅቶችን ትሰራ ስለነበር በሀገሯ ጥሩ ኑሮ ነበራት ምንም እንኳን የሚከፈላት ክፍያ አነስተኛ የነበረ ቢሆንም ቲያትር ቤቱ ብዙ ነገር ያስተማራትና ባለ መሆኑን ትናገራለች የ153 ብር ደሞዟ ከአገር ልትወጣ አካባቢ ወደ 230 ብር ከማደጉ ውጪ ለረሽም ጊዜ በተቀጠረችበት ደሞዝ ሰርታለች ድምፃዊቷ በሀገሬ ያለው ከብሔራዊ ቲያትር ውጪ ክለብ ሰርግ እንዲሁም የተለያዩ ፕሮግራሞች ላይ ሰራ ስለነበር ኑሮ ይጥሩ ነበር ትላለች ለዚህም ከሀገር ወጥቶ የመቅረት ሀሳብ እንዳልነበራትም ትናገራለች ከሀገር አወጣጧ በሀገረ ካናዳ ስራዋን አቅርባ ለመመለስ ነበር በወቅቱ የሁለት ዓመት ልጇን ጥላ ከሀገር የወጣችው ትንሽ ሰርታ ጥሪት ቋጥራ ለመመለስም ነበር ካናዳ ስራዋን ስጨርስ በሀገር አሜሪካ ቦስተን በተካሄደው የኢትዮጵያ ኮሚኒቲ እግር ኳስ ግጥሚያ ላይ ከጥላውን ገሰሰ ከማሙድ አህመድ ከፀሐየ ዮሐንስ ጋር በመሆን ሰራች ከአሜሪካ ተመልሳ ወደ ካናዳ በወሰዳት በኩኒፍ ሬስቶራንት ሰባት ወር ሰርታለች በካናዳ የነበራትን የስራ ስምምነት ሲጠናቀቅ በኢትዮጵያ ወቅቱ ሰላም ስላልነበር በአሜሪካ ሊያሰሯት የፈለጉ ሰዎችም ስለነበሩ የአሜሪካ ቪዛ ብጠይቅም አልተሳካላትም በሂደት የፈለጓት ሰዎች የስራ ፈቃድ ልከውላት አሜሪካ ገባች ዛሬ ነገ መለሳለሁ ብትልም ለመጀመሪያ ጊዜ ወደ ኢትዮጵያ ለመመለስ አስር ዓመታትን መጠበቅ ግድ ሆኖባታል በዛ ወርቅ በስራ ህይወቷ ከሶስት ዓመት ጋር የተለየ ቁርኝት ያላት ይመስላል ከሳንችስ የምሽት ስራ በጀመረችበትና ጥሩናቴ ስትል በምትገልጻቸው የወይዘሮ ልፍነሽ የባህል ቤት ሶስት ዓመታትን ሰርታለች በመቀጠል የገባችበት ዳዲሞስ ቤትም በተመሳሳይ ሶስት ዓመት ሰርታለች ኢትዮስታርም ስታርም 3 ዓመት ሰርታለች አሜሪካ እንደመጣች ሥራ በጀመረችበት በነጋሪት ሬስቶራንትም ሶስት ዓመት ሰርታለች በቋሚነት በአሜሪካ መኖሪያዋን ካደረገች ሰላሳ ዓመታት አልፏታል ለሥራና ቤተሰብ ጥየቃ በተለያየ ጊዜ ወደ ሀገር ቤት ከመግባቷ ውጪ ኑሯዋን በሀገሯ ለማድረግ ብታስብም አሁንም ቋሚ መኖሪያዋ አሜሪካ ነው የሁለት ወንድ ልጆች እናትም ናት በዛ ወርቅ የከተማ መኮንንን ክራርና የእሷ በትዝታ ዘፈን እንድወጣ አግዞኛል ትላለች ለዛም ይመስላል ድምፃዊውን የሙዚቃ አባቴና ባለውለታይ በማለት የምታነሳው ከጥላውን ገሰሰ መሐሙድ አህመድ አስቴር አወቀ ጀምሮ ከሀገር ውስጥ መድረኮች አንስቶ በተለያዩ ሀገራት አብራ ያልሰራችው እውቅ ድምፃዊ የለም በማህበረሰባችን በተለመደው ሴትን ልጅ ግድ ከአንድ ወንድ ጋር እንድትሆን የመጠበቅና ከማንጋርንሽ እያሉ በጥያቄ ማስጨነቅን የምትቃወምበትን የማንም አይደለው የምትልበት ዘፈኗ ልዩ መጠሪያዋ ነው የማነሽ ይሉኛል የማን ልበላቸው ወዳጅ ዘመዱሉ ልቤና ቆሰለው አይቻልም ወይ መኖር የማንም ሳይሆኑ ልብ የፈቀደውን እስኪለግስ ቀኑ በዛ ወርቅ የመድረክ ብቃቷ የተለየ ነው በዚህ የተነሳም በዘፈነች ቁጥር በሽልማት ትጥለቀለቃለች መዶናዋን ካደረገችበት አሜሪካ ለስራ ወደ ሀገሯ ተመልሳ ስታዜም በድምፃ የተደነቀ ታዳሚዋ የሽልማት የ500 ሽብር ቼክ የሽልማት ጣሪዋ ነው የሁለት ወንድ ልጆች እናት የሆነችው በዛ ወርቅ ከቅርብ ዓመታት ወዲህ ሙዚቃን በቃኝ ብላ ፊቷን ወደ ኦርቶዶክስ መዝሙር አዙራለች ሆኖም በ978 ዓ ምት ውስጥ የተካተተው ትዝታ የተሰኘው ሙዚቃዋ ሙዚቃ እስክታቆም ድረስ በየረገጠችው መድረክ እንድትጫወት የሚጠየቅ ተወዳጅ ስራዋ ነው ከከተማ መኮንን ጋር የነበራቸው ጥምረት ደግሞ የተለየና ምንጊዜም የሚታወስ ነው የበዛ ወርቅ የትዝታ ዘፈኖች ለምን የትዝታ ንግሥት እንደተባለች ምላሽ የሚሰጡና እውነትም የትዝታ ንግሥት የሚያሰኙ ናቸው እንደተመኘችው ኑሯን በሀገሯ የንግስትነት ማዕር ከሰጣት ህዝብ ጋር እንዲያደርግላት በመመኘት አበቃለሁ